سلام سلام تينا ستلن تملكو تشاتشن بزاريو ارت سبورت بروجرام يجيلا تشو يكرر كوتن كدا اتو دايت اسفاو يي ايتيبيا اولمبيك كوميتي وانا صافي ناتشو اتو دايت تراتشن اكبر وجيكي تتابع بجزين مسوات بمارك لاك علم السكج سلون لاك علم سكاري لما قرب ودالو يما مسجنا له سين دمن شانت يا ايتيبيا اولمبيك كوميتي نا يا باريس 24 قرم زكجت من يمسلال كميلون جمر يا ايتيبيا اولمبيك كوميتي نا يا باريس 24 زكجت የጀመርነው ኦልሞስት አሁን አንድ አመት ይሞላል ነው የመጀመሪያው ሎካል መላክ ነበር ወደ ፓሪስ የቺፍ ደሚሽኖቹን ሁለቱን ዶክተር ጊዮንና አቶ ገዛኝን በመላክ የሚወስ ሴሚናር ነበር ሴሚናሩን ወስደው በዛ ሴሚናር መሰረት መደረግ ያለባቸው ነገሮች ተገንዝበው በመምጣት የአኮምዴሽንን በተመለከተ ለእንግሊዝ ምዝገባ በተመለከተ እና ሌሎች ነገሮች በተመለከተው አገሩ ቅድመ ዝግጅት ሰርቦ ፕላትፎርም ተከፍቶ በዛ መሰረት ወደ ስራ ገብተናል ማለት አንድ አመት ማለቴ ላይክ ላስት ሳመር በእኛ ክረምት ጊዜ ነው ለምሳሌ አኮምዴሽን ተሞልቶ ያለቀው ለምን ፓሪስ አሁን ሰዓት አልጋ ፍለጋ ብትሄድ የለም ቅድመ ካለስክ አዎ ኮምፕሊትሊ ቡክድ ነው ስለዚህ የሱን የሱንና ሌሎችን ነገሮች በሙሉ ቅርመ ዝግጅቱን ከዛ ጊዜ ጀምረን አሁን ሎንግ ሊስት ጨርሰን ማርች 28 ላስት ዴይ ነበር በዛ መሰረት ሎንግ ሊስቱን ጨርሰን አሁን እንግዲህ ሾርት ሊስቱ አይ ቲንክ ዚስ መንስ ሚድ ኦፍ ዚስ መንስ ይከፈታል ከዛ ወደ ሾርት ሊስት ደግሞ እንገለብጣለን ማለት ነው ያሉት ነገሮችና ጥሩ ተያይዞ እየተሰራ ነው ያለው አገር ወደ አገር ውስጥ እንገባ አገር ውስጥ ላይ የተለያየ ዝግጅቶች ጀምረናል ማለት ማለት የችቦቀብልን አንድ መፈክር በሚያዝ ኢትዮጵያ ትሩት ሮጣም ታሸንፍ በሚል በተጀመረው ዝግጅት መሰረት ከመቀሌ ጀምረን በቤንሻንጉል ቀጥለን በአፋር ከዛ ኦሮሚያ ተገብተን አሁን ደግሞ በሚቀጥለው ሳምንት ደግሞ በአማራ ክልል በደሴ ከተማ እናረጋለን ዋናው አላማው እና ዝግጅቱ የችቦ ቀብሉ የችቦ መቃብር ሳይሆን ሲምፖዚየም ይዘጋጃል በሲምፖዚየሙ ኢትዮጵያ ከመጀመሪያው ከውድድር እስከ አሁን ድረስ ያላትን እና አጠቃላይ ስለ ስፖርት ይዘቱ በዛ ላይ ፕሬዘንት ይደረጋል በዛ ላይ ውይይት ይደረጋል ሲምፖዚየሙ ከዛ ኔክስት ዴይ ደግሞ ሩጫው ያ ክልል በምን የተሻለ ነው ሩጫ ነው ብስክሌት ነው በተለያዩ ስፖርቶች የሚያፋራቸው ልጆች በሚያስ በዛ ወደ ይደረጋና ችቦ ማብራት ይደረጋል በዛ ዝግጅት ላይ ነው ይሰራ ያለውና የጋሪዮሽ አርገ ነው ሁሉም ህብረተሰብ ኦሎምፒክ ላይ ተሳትፎ እስከመጨረሻው ሰዓት ጁላይ 26 ወርድ እስከሚጀመርበት ጊዜ ይሄን ቀዲዘን በተቃላው ባሉት ክልሎች በሙሉ ጀምረናል እንግዲህ ይሄው ሁሉም ስቴፕ ባይ ስቴፕ ጊዜውን ጠብቆ በየክልሉ ይደረጋል ተልቁና መጨረሻው አዲስ አበባ ላይ ይደረጋል ወር ኤክስፔክቲንግ ሞር ዳን አምስመስ ሲወለን ጠብቃለን ጀስት ላይክ ላስት ታይም እንዳደረግነው ባለፈው ጊዜ እንዳደረግነው እንጠብቃለንና ትልቅ ዝግጅትና ኮንሰርቶችም ሌሎችም ነገሮች አዲስ አበባ ይዘጋጃል በዛ መሰረት እንግዲህ ይዘናል ዝግጅቱ እንደዛ ጀምረናል ጥራቱ ዳይት ቀደም ብለን እንደገለጽክልኝ ያው ፕሮግራሙ የተጀመረው ቀደም ተብሎ እንደሆነ እኔ ማቃለው ምክንያቱም እዛው የሚዲያ ዲፓርትመንቱ ስለምሰራና ቀደም ተብሎ ነው የፓሪስ ኦሎምፒክ ቅድመ ዝግጅት እየተሰራ ያለውና ከተያዘለት እቅድ አንጻር እስካሁን የተሰራው ስራ ስኬታማ ነው ማለት ይቻላል አዎ 100% ስኬታማ ነው ያሉት ነገሮች በሙሉ የፒአር እና ቴክኒክ ኮሚቴን በማድረግ ካለፈው ስተት አሁን ተምረን ምን መስራት አለብን በሚለው ሁሉ ነገር ዝግጅት ተዘጋጅቶ በየጊዜው ሰባ እየተደረገ ኮድ ኦፍ ኮንዳክት ሁሉ ወጥቶ ይሄንንም አንዳንድ ነገሮችንም ካሰልጣኞች ጋር ቴክኒክ ኮሚቴን በተመለከተ አሰልጣኞች ባሉበት ይሄን ነገሮች እየተነጋገር ምን መደረግ አለበት በመቼ ጊዜ ልጆቹ መግባት አለባቸው አትሌቶቹ ምን ያህል ጊዜ አገር ውስጥ መሰልጠን አለባቸው መሰልጠን ሳይሆን ትሬኒንግ ምን ያህል ጊዜ መስራት አለባቸው አሴም ታይም ደግሞ ከየተውጣጣ
بردات كوميشنر درارتو أتي درارتو لو يملا لو كان لو باريس درس لكن الزاس من هالك ذي ما كويت شلالو بميل عزقاي تن تلكو باريس كاتما وات أبلا متقن كاتموست يمجمري مرف أنت تفرارمن تفرارمو متوال مالت النزيد جزا سهدو የሚሰሩበት ቦታ ትሬኒንግ ቦታዎች እና ሁሉ ነገር ማመቻቸተን ጨርሰናል። ስለዚህ ለኛ በያዝነው ስኬጁል መሰረት ፉሊ ኢንጌጅ ሆነን ሁሉም ሰው በሚዲያም በተመለከተም በቴክኒክም በተመለከተም ፉሊ ኢንጌጅ ሆኖ ኢቭን በህክምናው እንትን ኢንጌጅ አርገን ስራውን እየሰራነውና ስካውን ድረስ ያጋጠሙን ችግሮች የሉም። በስራ አስፈጻሚውና በፕሬዝዳንቱ ማማካይነት ደግሞ ብዙዎቹን መመሪያዎች በመቀበልና በመስራት ስካውን ድረስ ያጋጠሙ ችግሮች የሉም በየገምታለው። ጥሩ። ስካውን ከተደረጉት የኦሎምፒክ ቅድመ ዝግጅቶች የፓሪሱ በሚል ይለያል። የፓሪሱ የቶኪዮን ዝግጅት ላይ ብዙ ዝግጅት አርገን ነበር ግን የተሳካው ውጤት አላመጣን። አሁን ግን የተሳካው ውጤት አምጥተን የኢትዮጵያ ህዝብን ለማስተሳሰና እዛ ላይ ያለው ቅሬታ ለማመለስ ነው ትልቁ ዝግጅት ያለው። ሁለተኛ ደግሞ የፓሪስ አየር እና የቶኪዮ አየር ትንሽ ልዩነት ነበረው በዛ ሰዓት። አሁን ሰዓት በዛ ሰዓት በነበረበት ጊዜ ሙቀቱ በጣም ሃይ ሂሙዲቲ ነበረው። አትሌቶቻችን እንኳን ሮጠው ለማሸነፍና ሜዳው ሲገቡ ያለው የቴምፕሬቸር እንትን ማንዳንዱ ስኬጁሉ ሰዓቱ እየተቀየረ ሌት ነበረ ውድድር ይደረገ ነበረው እና አሁን ያን ቀይረን ህዝቡን ለማካስ ነው የተነሳ ነውና አይ ሆፕ ጥሩ ጥሮችም አሉን ስካውን ድረስ የሚሰራው በስፖርተኞቹ መሰረት እንግዲህ የበለጠ ጥሩ ለማምጣት ነው ትልቁ ዝግጅታችንና ካለፈው ያለፈው ላይ የኮቪድ ችግር ነበር። ብዙ ሰዎች ዘልሜድ አልቻሉም ከህብረተሰቡም ከስፖርቱም አካል ብዙ ሰዎች ዘልሜድ አልቻሉም። በአሁኑ ግን ህብረተሰቡን ያጠቃለለ በዛ ላይ ደግሞ ኤሮፓ የሚኖሩት ኢቭን ኖርዝ አሜሪካ የሚኖሩትም የቃለ ገቡ ሰዎች አሉ መተን ቲማችንን ኢትዮጵያ ቲምን ደግፋለን ብለው ለመምጣት ቃለ ገቡ ሰዎች ስላሉ በዛ እንግዲህ ሞር ኢትዮጵያኖችና በተለይ ኢትዮጵያኖችን እናያለን ብለን ገምታለን። እና ቅርመ ዝግጅቱ እየተሰራ ነው ያለው ዛም ቢሆን የተለያዩ ዝግጅቶች ማለት እንደ ኮንሰርቶች አሉ። ሁሉ ጊዜ ኢትዮጵያን ሸምነገራኝበት ቦታ አለ ፓርኮችንም ለመከራየት እየጨረስነው አለ። የባህል ዝግጅቶች አሉን ኢቭን ከእንትኖች ጋርም ከፈረንሳይ ኤምባሲ ጋር ተነጋግረን የተለያዩ ኢትዮጵያን የሚሉ ቅርጻቅርጾችን ከዚህ ወስደን እዛ አሳይተን ኢትዮጵያን ለማስተዋወቅም ብዙ ሰራን ሰራለን ብለን ገምታለን። ጥሩ። ቀደምም ስትገልጽልኝ ከሌላው ጊዜ በተለየ መልኩ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በጋራ እየሰራችሁ ነውና በጥብረት እየሰራችሁ ነው። ምናልባት በጋራ የመስራቱ ሁኔታ የተሻለ ውጤት በማስመዝገብ ረገድ ትልቅ ሚና ይጫወታል ብላችሁ ታስባላችሁ? በጣም እንጂ። ለምን ካንድ እጅ ሁለት እጅ ነው። ዋናው ደግሞ የዚህ ባለቤት አትሌቲክስ ፌዴሬሽን ነው። እንደዛ ስኮነ ድረስ የዚህ ዝግጅት ትልቁንም ቦታ የሚይዘው የሯጮቹ ቦታ ስኮን ድረስ ማን ማን የሚለውን የሚያቀውም አትሌቲክስ ፌዴሬሽን ነው። ከአሰልጣኞቹ ጋር ሳይቀር ከኢንዲቪጁዋል አሰልጣኞቹ ተጠርተው በቴክኒክ ኮሚቴ በኩል ብዙ ነገር ተነጋግረናል በዚህ ጉዳይ ላይ። ቴክኒክ ኮሚቴውም የአትሌቲክስ ፌዴሬሽን ቴክኒክ ኮሚቴም በዚህ ነገር ላይ ኢንቮልቭ ያደርጋል። ምዝገባው ሲጀመርም ጠቅላላ የመጣው ከነሱ ነው። ከካሊን ሳይቀሩ ነው ያስመዘገቡት። ለምን ውጤታችን ትንሽ ባውንስ ሳስ ስኳራችን ሰፋ ይላል በሚል እነሱም ይዘውታል። ለምን ድሮ ባጭር አንወራደርም ነበር አሁን ሰዓት ባጭር ቀጥም እንወራደራለን እነሱ 800 ስለገባውን ሳለ ሁሉም ላይ ውጤት ይኖራልና ኳሊፋይ እናደርጋለን ስለተባለ እየተናበበን ነው እየሰራን ያለነውና ዘላቂው ጥሩ ሆናል ብዬ ገምታለሁ። እንደምታውቀው ይባለፈው የ2020 የቶኪዮ ኦሎምፒክ ትልቅ ገጽታ የነበረው በሁለቱ አለመግባባት መካከል ለተፈጠረው ችግር ለውጤቱ መጥፋት አንደኛ ምክንያት ነው ተብሎ እንደ ትልቅ ነገር ሲነሳ ነበር። አሁን ያ ችግር ተቀርፎ በጋራ እየተሰራ ነው። አሁን በጋራ እየሰራችሁ ውጤቱ ቢጠፋ ተጠያቂው አካል ማን ነው? ወል መቼም
ስፖርት ውስጥ ብዙ ጊዜ አሳልፋለህ አንተ ሁሉም ማገር ለማሸነፍ ነው የሚመጣው እንጣት መጠቆም ጥሩ አይደለም ለምን አንተ መስራት ያለብን ነገር ሰርተ መገኘት ነው ያለብህ አሁን ሰዓት ላይ ከሌ ነው ማለቱም ራሱ የሚከብድ ነገር ነው ለምን ልጆቹም ጥሩ ጥይት እየመጡ ነው ያሉት እንደምናየው ነው ሁሉ ጊዜ በየሩበት ቦታ ላይ ከኔ ጀምሮ ከኢትዮጵያ ሁላችንም እየተደሰትን ያለው ባለው ውጤት ያው አሁን ወቸለታ እንኳን በኦል አፍሪካን ጌም ላይ ተገኘ ውጤት ያየነው ነው ውጤት አዚን ኢትዮጵያን እኔ ወርቋን ነው የምናየው ወርቅ ካላመጣ ከባድ ነው ለኛ ሀገር ከኔ ጀምሮ ሌላ ሀገር ሲኬር ግን ሲልቨር አይደለም ዲፕሎማሲ ያመጣ ያገሩ ፕሬዝዳንት ወይ ፕራይም ሚኒስተር ሄዶ ነው ከሪፖርት የሚቀበለው እኛ ግን የወርቅ ሰዎች ሆነን ስፖይልድ ኪድስ ይባላል አለ ስፖይልድ አርገውናል የኛ አትሌቶችና ውጤት አይጠፋም ስቴል ዘትሩስ ምንድነው ሁሉም ለውጤት ስለሚሄድ ይነበ ነው ዋስ ገነ ቢያፕን ዛሬ ቶፕ ጋር የተባለው ሲሮጦ ተጣላልፎ ከወደቁ ውጤትን ታጣው ትችላልና እጅ መጥ ሁሉ ጊዜ እጃችን እከሌ ነው ከመንል በጋራ እንስራው ሁሉ ነገር በጋራ ኃላፊነቱን እንወሰደው ኃላፊነት ደግሞ በጋራ ስቆስተክ ድረስ ምንም የሚያስፈራ ነገር የለም ለምን በጋራ ስከሰራ ድረስ ለምሳሌ ኢንዲቪጁዋል ለምሳሌ በግል ሰርተው ተጠራርተህ ነና ከሌና ከሌ ተብሎ አልመጣም ብሎ ላስት ሚኒት ላይ መጥቶ የሄደው ከሆነ እጅን ተቆቁማል አሁን ግን ተያዘው እንትን ቫይቡ ምንድነው ሁላችንም በጋራ እየሰራን ያለን ስለዚህ ላሉት ነገሮች አመሉ እንኳን አትሌቲክስ ፌዴሬሽን እንኳን ኦሎምፒክ እንኳን ሚኒስትር መስሪያ ቤቱም አብሮን እየሰራን ያለው ተጨማሪ ስለዚህ የባህልና ስፖርት አብሮ እየሰራ ከሚኒስትሩ ጀምሮ ይሄን ነገር ኢንቮልቭ አድርጎ እየሰሩ ስለሆነ ድረስ ኢቭን ውጭ ጉዳዮችም ኢንቮልቭ እያደረጉ እየሰሩ ነው ያለን ይሄ it's a must win situation የኛ እንዴት ቢኤክስፕሌን አድርገን የሁላችንም ግዴታ ነው በሚል ነው እንጂ ስለሮጠች የዛች አትሌት ግዴታ አይደለም አብራት መሮጥ አለብኝ እኔ እስከመጨረሻው ሰዓት የምትፈልገው ነገር ፕሮቫይድ ማድረግ አለብኝ ከሌሎችም ጋር እንደዛው ነው መስራት ያለብንና እጅ ጣጣት መተቋቋሞ ሳይሆን የሁላችንም ኃላፊነት ነው መስራት ያለብን በዚህ ነው ማምነው እኔና የሚመጣው ውጤት በጸቃቀበላል ደግሞ ከኔ ጀምሮ ኮላችን ጀምሮ ኢቭን አንተም ኢንቮልቭ አርጋል እና አንተም ፓርት ኦፍ ኢት ኮሚቴ ውስጥ ያለበት ሚዲያ ላይና ያ ማለት ነው የጋራ አርገንስ ነው እየሰራና የጋራችን ውጤቱም ቢመጣም ባይመጣም የጋራችን ነው ግን አይ ቤት ዩ ከ95% በላይ ውጤቱ ይመጣል ይገምታል ጥሩ እንመኛለን እኛ ጥሩ ውጤት እንዲገጥመን እንመኛለን እንዳልከው የጋራችን ስለሆነ የጋራችን ነው እንመኛለን እኛ አቶ ዳይት እስካሁን በተለያዩ አራት ክልሎች ደማቅ በሆነ መልኩ የችቦ ቀብሎችና የንቅናቄ ስራዎች እየተሰሩ ነውና በቀጣይነትም ደግሞ በቀጣዩ 10 ክልሎችም እንደዚህ እንደሚካሄድ የተያዘለት ፕሮግራም አለና ይህ እቅድ ምን ያክል ስኬታማ ይሆንላችሁ ነው መጀመሪያ ማማስገን እንፈልገው የክልል መስተዳደሮችን መንግስታት ነው እና የስፖርት ቢሮ ኃላፊዎች ነው በጣም በጣም በጥሩ ሁኔታ ስከሆነ ከጀመርንበት ከትግራይ ጀምሮ እስከ ትላንት ድረስ ኦሮሚያ ሄድንበት የኛ ነው ብሎ ነው ሁሉም ክልሎች እየሰሩት ያሉት ስለዚህ በሄድንበት በመሉ በጥሩ ስማይል በጥሩ እንትን ነው እየተቀበሉን ያሉትና የሚወጣውም ህዝብ ለውጤት ኢትዮጵያን ከፍ እናርጋት በሚለው ያ በተናገርነው መሰረት ኢትዮጵያ ትሩት ትሩት ናታሽነፍ በሚለው ኤቭሪባዲ ዋዝ ኢንቮልቭ በዛ ነገር ላይ ኢንቮልቭ ያረጋነው ሰውና ቴል ዘ ትሩዝ እኔ በኩበት በሙሉ እየጨመረ ነው እንጂ ሄደው የመጀመሪያው ተደረገው ሁለተኛው ከሱ የበለጠ እናርግ ሶስተኛው ከዛኛው የበለጠ እና ከዚህኛው ተማር ነው ጤና መፈክር አዎ የተደረገ ስለሆነ we are happy and i hope በዚሁ ደረጃ እንጨርሳለን ብዬ ገምታለሁ ብዙ ጊዜ እንደሚታወቀው ከውድድር ጋር ተያይዞ ሁሌም ጭቅጭቅ የሚያስነሳው ከአትሌቶች ምርጫ ተገቢነትና ተገባለም ባለፈው ባለም አትሌቲክስም ላይ ተናልና በተለይ ደጋጋሚ ጊዜ እንደዚህ አይነት ችግሮች ይፈጠራሉና በፓሪስ ኦሎምፒክ እንደዚህ ከውዝግብ የጸዳ ምርጫ ለማድረግ ምን ያክል በጥምረት እየሰራችሁ ነው እኛ ሙሉ ለሙሉ ለሄን ምርጫውን ለአትሌቲክ ፌዴሬሽን እንሰጣለን ለሚመለከተው ኃላፊነት እንሰጣለን ነገር ግን ማን ላይ ካሉ ችግሮች ቁጭ ብሎ በቴክኒክ ኮሚቴውና በተቋቋሙ
ቴክኒክ ኮሚቴና በስራ አስፈጻሚው በማኔጅመንት ውሳኔው ቁጭውን ተነጋግረን ደግሞ እናረጋው ነገር ነው ሳማ አዘ ኢንድ ኦፍ ዘ አወር ላይ ኦሎምፒክ ከሌ አሂድ ማለት ትንሽ የሚከብድ ነው ግን መፍቱም አለው እዛ ደረጃ ላይ ከሌ ለምን አልሄደም ብሎ መጠየቅ ግን ያ ነገር ሊመጣ ይችላል ብዬ አልገምትም ለምንድን ነው ሰዓት አለ ዛሬ ሰዓትን ካስካሟላ ድረስ አንተ የምትከለከለበት ምክንያት ምንድነው ምንም ምክንያት የለውም ፐርሰናል ነገሮች መተዋለብን አሁን ሰዓት ላይ እየሰራን ያለው ለሀገር ነው ለሀገር እስከሆነ ድረስ ውጤቱ ለሀገራችን እስከሆነ ድረስ አንተ ውጤትህ ለዛ ነገር የሚያስገባ እስከሆነ ድረስ ኢኮ የሚደበቅ ነገር ከጠርቤዛንስቼ ቆልፈበት የሚራል ዳዊት ዛሬ ቢዋሽ ነገ አንተ አውጥተህ እንትኑስ ገብተህ ሁሉ ነገሩን ታገኛለህ ስለዚህ ምንም ይሄ የሚመጣን ብዬ አልገምተውም ለምን አንሲ ደመራንዱ ሁለት ስኮር ድረስ መሄድ ያለበት ሰው ግዴታ አይደል ይሄ ምንም ይታያው ምንም በዚህ ነገር ላይ ምንም ነገር ህዝብ ማሰብ የለበትም አትሌቶቹ ማሰብ የለባቸው አው ጉዳት ካለው ጉዳቱን ደብቆ ከሆነ ያለው ጉዳይ ነው እንግዲህ ደብቆ ይሄዳል የሚል ሰው አለ እዛ ሲኬድ ደግሞ ማነከሳለት ሆነብናል እዛ ከሄደን በኋላ ያነከሱ ሰዎች አይተናል እንትንሽ ጉዳት ደርሶባቸው የነበሩ ቁጭብላቸው ላይ እሱ እንግዲህ ከመና ኮሚቴ ወራ ማጣራትና ትይኖራል ሁላችንም በፕሮፌሽናችን እስከሰራን ድረስ ለኡነት እስካደረን ድረስ ይሄ ነገር ይመጣል ብለን አንገምት ግን ለኡነትም ማንሰራ ኮነና ኡነት ለተመረጠበትና ኡነት ለምን ለአገር ውጤት የምንሰራ ኮነ ግን ይሄ ነገር አይመጣም ሌላ ነገር የሚያስብ ከሆነ ሰዎች ሌላ ጉዳይ ነው እሱም በጊዜ ሂደት እናጣራለን ግን ስቲል at the end of the hour ላይ የኛ ማንዴት አለው የኦሎምፒክ የውሳኔው ደረጃ ላይ ሲደረስ ዋናው አትሌቶቹን ጠና ይሆኑ ጥሩ ውጤት ያመጡ እንጂ እና ለኦሎምፒክ የሚሆነው ኳሊፋይ ያደርጉ ነው ብዙዎቹ አርጓል የተወሰነ ኳሊፊኬሽን ነው እንግዲህ እንት የሚሉትና አይ ሆፕ ይሄ ነገር እንትን የሚያደርጋ አይመስለኝም ንግስ የሚቀማ አይመስለኝም ኦልሬዲ አትሌት ኤክስፒሬሽን ደግሞ ባለው ኤክስፒሪያንስ እና ባለው ልምድ ያለፈው የተደረገው አሁን ይደገማል አይደል ካለፈው ተምረን ነው ሁለተኛው መናሻሽው አሁን ዓለም ሻምፒዮን የተደረገ ተባለው ነገር እዚህኛው ላይ ሊደገም አይችልም ከዛ ልምድ ወስዶ እነሱም ይቀጥላሉ ግን ዝም ብለን ተነሳስተን ከሌ ተይራላ አንተን ብለን ሄደን እዛ ሲደርሱ አንተን ምንድነው ፓርቲስፔት አታርግም ማለት ደግሞ አንፕሮፌሽናል ነው ይሄ ነገር ስለዚህ ከዚሁ ጨርሰን ነው የምንለውና ግድ የለም ሚዲያውም ያቋል እነማን እንደሆነ ድብብቆሽ የለም ተጠባውቅ የምንይዘው ሰው አለ ያ ግዴታ ነው አደጋም ምንም ስለማይጠ እንጂ በዚህ ሐሳብ አይጓቹ ሚዲያዎች ግድ የለም በየሰዓቱና በየጊዜው ገልጸላችኋል እናመሰግናለን አቶ ደይ አሁን እንደሚታወቀው ውድድሩ ተቃርቧል ከዚህ አንፃር ያው አትሌቶችም የቡድንቶችም ወደ ሆቴል መግባት እንዳለባቸው ግልጽ ነውና መቼ ልታስገቡ አሰባችሁ ተደዳሪ አትሌቶችን በተለይና የሆቴሉ ምርጫስ ያሰልጣኞቹንና የአትሌቶቹን ፍላጎት ያማከለ ነው ወይ ወል እንደ የቴክኒክ ኮሚቴዎቹ ካሰልጣኞቹ ጋር ነው ወሰነዋል ኤግዛክትሊ በዚህ ቀን ነው ላልችልም አይ ቲንክ 3 weeks 2 weeks 3 weeks ቀናቶች አሉ በሪፖርት መርክስ አልቀረበልን ዝም ቢሄር ቢምናገር አልችልም ግን ሁሉ ነገር ለአትሌቶቹ እና ለአሰልጣኞቹ ያማከለኝ ነው ባይ ዘ ወይ ምንም ይሁን አዲስ አበባ ስልጣና የለም ክረም ሲመጣ ለምን ሰመር ነው ዘ የተወሰነ ነገር አለ በቴክኒክ ኮሚቴም በራሳቸው ባሰልጣኞችም የተወሰነ ነገር አለ ከከተማው ወጥቶ መስራት እንዳለባቸው የዛን አየር በዛ ሰዓት የነበረውን ፕሪዲክት አድርገው ኢቭን ይሄ ነገር የመጣው ከአትሌቲክስ ፌዴሬሽን ቴክኒክ ኮሚቴ ነው ይሄ ነገሮች የመጣውና ጥናቱ ተጠንቶ የመጣው ለኦሎምፒክና አብሮ ሆኖ ከናቶ ቢሊንጋ እና ከሌሎቹ ከአሰልጣኞች ጋር ተነጋግረው ከከተማው ወጥቶ እንደሚሰለጥኑና ባለው ዌዘር ኮንዲሽን መሰረት እንደሚሰሩ ነው ዋናው ነጥብ እንደነ ለጠየቀን ጥያቄ ግን መቼ ጋባሉ ይባላል ኤግዛክትሊ ሪፖርት ሆል ደረሰንም ለኛ ለቢሮ ግን 2 ሳምንት 3 ሳምንት ይጋባሉ ሆቴልን በተመለከተ የምመጣቸው ማለት አለበት ዘምላን ስተህ ፔንሲዮን ሳታስቀምጣቸው ስለዚህ ግዴታ ለነሱ የሚመጣና ከነሱ ጋር አብሮ የሚሄድ ነው ፕላስ ደሞዝ መክፈል አለበት ለምን ኢንሴንቲቭ ያስፈልጋቸዋል አንዳንድ ወድሮች እነዚህ ሰዎች እንዳያረጉ ካረካቸው
ግዴታ ደግሞ አንተ መደጎም መቻለበት በዚህ ሜሮጭ የማገኘውን ከከለከልከኝ ኮምፕሌክስ የተወሰነ ኮምፕሌክስ ማድረግ አለበት ብዬ ገምታለሁ። ስለዚህ ይሄ ነገር የግዴታ ውዴታ ነው። እነሱ የሚሮጡት አገሬ ብሎ የሚሮጡት ግን አንተ ይሩጥ በቃ የራስህ ጉዳይ ነው ማለት የለብንም። ለምን እድሜው ነው አሁን 21 22 23 ሮጦም መትይዘው ጊዜ ነው። በዚህም ገንዘብ የሚሰራበት ጊዜ ነው። 30 ላይ ይሰራል አይሰራም? 40 ላይ ይሰራል አይሰራም? ስለዚህ እሱንም ቱ እንትን አስገብታ አብሮ ተዘጋጅቷል። ሁሉ ነገሩ በዛ መሰረት ይቀጥላል። ግን አይ ሆፕ ወዝን ቱ 3 ዊክስ ውስጥ ከስር ከስር ይገባሉ ብለን ገምታለን። ቀደም ብለህ አንተም እንደገለጽከው ውድድር ቀላል አይደለም። ኢትዮጵያ ሀገራችን በዓለም አቀፍ ደረጃ ከፍ ብለን ብታይበት ትልቅ ውድድር ከመሆኑ አንጻር የመንግስት ድጋፍ እንዴት ይገለጻል? አሁን እስካሁን ሳላለው እነት ነገር ከተባለ በጣም we are closing abren close on እየሰራን ያለ ነው ከሚኒስቴር መስሪያ ቤቱ ጋር ባጀት ማቅረቢያችን ሰዓት ነው ከነሱ ጋር ከሚኒስቴሩም ቢሮ ድረስ ከምክትል ሚኒስቴሩ ጋር አብሮ መጥተው ከአድቫይዘራቸውም ጋር አብሮ መጥተው ቢሮ ድረስ መጥተው ሁሉ ነገሩን አስረድተው ሁሉ ነገሩ ይሄ ነው በሚል ነገር ተናገራል። አሁን እቅዱን ሁሉ አይተውታል። አሁን ደብዳቤ አያይዘን እናስገባለን። ከዛ ወደ መንግስት አካል ይሄዳል ማለት ነው። ስለዚህ ከነሱ ጋር በጣም ክሎዝ ሆነ እየሰራን ያለ ነው። ስለዚህ መንግስት ዛሬ አይደለም 60 አመት ሙሉ ሲደግፈን የነበረ አሁን ይደግፈናል ነገም ይደግፋል ብለን ገምታለን። ስለዚህ ገንዘብ አይ ዶንት ቲንክ ኢሹ ሊሆን ይችላል ብዬ ገምታለሁ ከመንግስት አካባቢ አው ባለው የፋይናንሻል እንትኖች ችግሮች አንዳንድ ነገር ሊመጣ ይችላል። ግን 100% የጠየቅነውን ነገር ያርጉና ብለን ገምታለን። በጣም ጥሩ። ያው እንደሚታወቀው ወደ አንድ ውድድር ሲኖር የሆነ እቅድ ይኖራል። ይሄን ያክል ውጤት ይዤ መለሳለሁ ይላልና እንደው በፓሪስ ኦሎምፒክ ወጥ ይደረች ይያዘው ቅድ ሁሉ ይሄ ጥያቄ አለ። ይሄን ቴክኒክ ኮሚቴ ይመልሶ ደስ ይለኛል። ለምን ይሄ ብዙ ጊዜ መሰለ አይ ካን ሴይ ይሄናል ማለት ይቻላል። ዊ ኖ ሁላችንም ልባችን ያቃል። በተለይ ሚዲያው ታቃላችሁ ማንንም የምትሮጠው ማንንም የሚሮጠው የሚሉን ታቁታላችሁ። ይሄ ነው ቢል ነገር አሁን ቃል አልገባም። ለምን አሁን ያለፉት ሁለት ውድድሮች ያየነው ላይ አሁን እንዴ ነከልም አሉ የሚል ነገር መጣ። እቅዱ ላይ ገብቶ እንደው ኮሚኒስቴሩ ይሄን ነገር ጠይቀው ነበር። ጠይቀውን አሁን የተያዘው ይሄ ነበረ። ግን ገና እየሰራ ነው ያለነው ብለናል። ለምን እልቅ ብሎ ሲያልቅ የመጨረሻው ላይ ፋይናል ሾርት ሊስት በሚመጣበት ጊዜ ከሌ ከሌ አሰልጣኞች ይነግሯል እኮ እዛው ያወራን አንዳንድ ያመጣል ከሌ ይላል። ለምን ዘይ ነው አሁን ግን 10 ብለ 5 ብለ 3 ብለ ሴንስ አይሰጥም። ኢትስ ኖት ፕሮፌሽናል አይደለም። ይሄንን ከራሳቸው ከቴክኒክ ኮሚቴ በሰማው የተሻለ ለምን 3 አልኩ ብትለኝ ለምን 5 አልኩ ብትለኝ ካና ኤክስፕላኔሽን መስጠት ይችላል ለሰጠ ማች በደረጃ ላይ። ቴክኒክ ኮሚቴ ግን እያንዳንዱን ልጆች ስለሚያውቅ ጉዳት ያለባቸውን ጉዳት የሌለባቸውን ስለሚያውቅ ይሄ ነው ብሎ ቢነግር ይችላል ነው። ኦልሬዲ እኛ በቅድ ያዝነው አለ። ያ ቅድ ማለት ደግሞ ህዝብ ላይ የሚመጣበት ጊዜ ሚዲያዎች ያችን ታወጡና እንዲህ ብላችሁ ነው የሚል ነገር ስለሚመጣ እኛ የሌላውን ስራ ሰርተን ሁላችንም ስራችን ስንሰራው ትክክል የሚሆነው ገብቷል። ይሄ ነገር ደግሞ መጨረሻ ሳለ በፕሬዝዳንቱ በዶክተር አሸብር ቢገለጽ የተሻለ ስለሆነ የመጨረሻ ቀን ላይ ገልጸን መረቃችሁን እንግዲህ ወደ ምንሄድበት ታይዘን ወደ ፓሪስ። አመሰግናለሁ ዳዊት። በጣም የተጣበበ ጊዜ ሰውተን የመጣውና ብዙ አሊዝም ቀጣይ ሚቲንግም ስላለና በርካታ ርዕሰ ጉዳዮችን አንስተናል። እስቲ እንደማጠቃለያ መተላለፍ ያለባቸው መልእክቶች ካሉ እንደ ኦሎምፒክ ኮሚቴ ዋና ጸሐፊነት ማስተላለፍ ለምትፈልገው መልእክት ፈቅጃለሁ። እኔ ሲምፕል ነገር ነው መናገር የምፈልገው ምንድነው ህዝብን ደግፉ ነው የምንለው። አይዟችሁ ብሎ የሸኘ ሁሉ ጊዜ ምንም ነገር አያጣም። እዚህ ሲየርን የቃል የምገባው ነገር ውጤት አለን፣ ትልቅ ውጤት አለን። ኢትዮጵያን በጥሩ ሁኔታ የምናነሳበት አመት ነው ብዬ የምገምተው። የምናያቸው ልጆች ያሉት ልጆች የውጤት ልጆች ናቸው እንጂ ሄዶ ተሳትፎ የሚመጡ ልጆች አይደሉም። ስለዚህ ለኢትዮጵያ ህዝብ
ዋንኛውና እንትሞን ያለበት ህዝቡን ድጋፍ ሰጥቶ ህዝቡን አጨብጭቦ ህዝቡን መርቆ ልጆቹን መርቆ እንዲሸንልን ነው የምንፈልገውና አብረው እንዲሆኑ ይሄ ኦሎምፒክ ማለት ፓርቲሲፔሽን ነው ዋናው መገኘቱም አሁን በየክልሉ ስንሄድ ከህፃን ጀምሮ እስከ ሽማግሌ ድረስ ከአዋቂ ድረስ ይመጣሉ ያ ነው የኔ ነው ማለት አለባቸው ስለዚህ የህፃኑ ልጅ ነገ በኦሎምፒክ ላይ የሚሳተፍ ልጅ ነው ሽማግሌዎቹም እድሜያቸው እድሜ ጠገበ የሚባሉትም በፊት ብዙ ያዩ ናቸው ስለዚህ ልጆቻችንን ማረቆ እነሱ ነው ልጆቹ ደግሞ እንተናቸው ኢንስፓየር ይሄ ያጅ ኮልት ነገ ምን እዛ ተርፍ ላይ ሮጣለው ወይ እዛ ወድ ላይ ወራዳል ነው ተውሊ ውጫውጫ አይደለም በተለያዩ ስፖርቶች ላይ ሳተፋለው በሚል እንዲኖርና ድጋፍ ሰጥተው እንዲሄድ ነው ዋንኛውና ምናገረው አዲስ አበባ ላይ ትልቁ ዝግጅት አዲስ አበባ ላይ የሚደረገው በጊዜ we need people to come out and ምንድነው ወጣው ሽኝቱም ይበለጥ ደማቅ አው እንዲያርጉልን ፈልጋልና ጎናችሁን እንዲሏቸው ልጆቹን ፈልጋልና ከጎናችን ሆኖ መንግስ ከጎናችን ነው ህዝብ ከጎናችን ከሆነ ወጤትም አይመጣበት ነገር የለምና ለጠርተኝ ደሞ ኢንተርቪው ላረከኝ በጣም አመሰግናለሁ ባጠቃላዩ ቴንክ ዩ እንላለን ፈልጋልና ይሄ ነው ያለኝ አቶ ዳይት አስፋው የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ ጥራችን አክብረ እዚህ በመገኘት እኛም ላቅ ያለ ምስጋናችንን በድጋሚ ለማቅረብ እንወዳለን። ተመልካቾቻችን ከአቶ ዳይት አስፋው የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ ጋር የነበረን ቆይታ ይሄን ይመስላል። ሳምንት ካዳዲስ እንግዳዎች ጋር እስክንገናኝ እስከ ሳምንት ቸረን ሰንብት። ሁሉ ስፖርት ቤቲንግ እናንተን ያስማና አምስት ስኬት አመታትን አሳልፎ እናሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዶችን፣ ምርጥ ምርጥ ጉርሾችንና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ድረስ ኑ እንሸልም ይላል። ከሁሉ ስፖርት ጋር የተደገፉ ያሸንፉ።